ጤና ይስጥልኝ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ ከዜናዎቹ ጋር እዮብ ደመቀ ነኝ እንኳን ለ2013 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ አዲሱ ዓመት የሰላም የፍቅርና ተስፋ የተሞላበት እንዲሆን የሃይማኖት አባቶች የመልካም ምኞት መግለጫ አስተላልፈዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቀ ጳጳስ ብፁዕ ቅዱስ አቡነ ማቲያስ በአሉን ምክንያት በማድረግ ባስተላለፉት መልእክት ግጭት መፍጠር የተሸናፊነት እንጂ ያሸናፊነት ፍኖት ዓለም ሆኖና በክብ ተረጴዛ ተወያይቶ ችግርን መፍታት ትልቁ ድል መሆኑን ግንዛቤ ሊወሰድ ይገባል ብለዋል። የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ አዲሱን ዓመት በተስፋ ተሞልተን ልንቀበለው ያስፈልጋል ብለዋል። የእስልምና ጉዳዮች ጠቅላይ ምክር ቤት ሰብሳቢ ተቀዳሚ ሙፍቲ ሐጂ ኡመር ኢድሪስም ቋና ደረሳቸው ያሉ ሲሆን እኛ የሰው ልጆች የሰውነት ጠባይ ሰጥቶን የሚጠቅመንን የምንከተል ያድርገን ብለዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀምበሩ በበኩላቸው 2012 ዓመተ ምህረት ሲቋጭ ተቷቸው ካለፋቸው መልካም ነገሮች በተቃረነ ለ2013 የሚያልፍ መልካም ያልሆኑ ነገሮችም እንዳሉ ጠቅሰዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለአዲሱ ዓመት እንኳን አደረሳችሁ መልእክት አስተላልፈዋል። ፕሬዝዳንት ሳህለወርቅ በመልእክታቸው ሁላችንም ኢትዮጵያውያን የተመነሁን የት ለሀገራችን ልናበረክተው የምንችለው ድንቅ ነገር አለን ኃላፊነታችንን በአግባቡ ለመወጣት እንነሳ ብለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ ዓመት የመልካም ምኞታቸውን አስተላልፈዋል። 2012 በደስታና በሐዘን በክብርና ውርደት በኩራትና ሐፍረት የተሞላ ዓመት ነበር ያሉት ጠቅላይ ሚኒስትሩ የኢትዮጵያ ፈታኞች አሉን ያሉትን ድንጋዮች ሁሉ መወርወራቸውን ተናግረዋል። ሆኖም የኢትዮጵያ ጀግኖች ቻሉትን ሁሉ ለሀገራቸው ሰውተዋል ትርፍ ነፍስ ያላቸው እስከሚመስል ድረስ በመሆኑም በጀግኖቹ አብርታት መከራውን ሁሉ አልፋ ኢትዮጵያችን ዛሬም አለች ብለዋል ጠቅላይ ሚኒስትር ዶክተር አብይ። የኮሮና ወረርሽኝ እኛ ኢትዮጵያውያን እንደዚህ አይነት ነን እስከምንል ድረስ በወገኖቻችን ላይ መከራዎች መወረዳቸውን ልብን የሚከፍሉ በርካታ ወሬዎች መሰማታቸውን በማንሳት ነገር ግን ኢትዮጵያ ጨለማ ማይበግራት የብርሃን ሀገር የብርቱ ህዝብ የጽኑ ዜጋ ሀገር መሆኗን ተናግረዋል። ድቅድቅ የሚመስሉ ጨለማ የሚገፉ አስደናቂ ታሪኮችንም በዚሁ ዓመት ሀገሪቱ ማየቷን ጠቅላይ ሚኒስትሩ በመልእክታቸው አንስተዋል። ለዓመታት የታገለችለት የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌትና የመጀመሪያ ሳተላይት ማምጠቋን ያለፈው ዓመት ከፍታዎች ብለው ዘርዝረዋቸዋል። ወደ ብልጽግና ማማል ያወጣ ራእይ የሰነቀው ከፋፋይና ኋላቀር አስተሳሰቦችን በፍቅርና በመተባበር እየተካው ሀገሪቱን ወደሚገባት ከፍታ ሊያወጣት እየሰነቀው ያሉት ፓርቲያቸው ጥይት እንኳን ኮሽ ሳይል የነበረውን አሮጌ አስተሳሰብ አስወግዶ የተወለደው በዚህ ዓመት ነበር ብለዋል። መጪው ዓመት ስላለፈው የምንቆዝምበት ስላለፈው ቂም ቋጥረን በቀልን የምናስብበት ሳይሆን በይቅርታና በእርቅ በሰላምና ወርደን በመተሳሰብና በመደማመጥ ለዩነታችንን አጥብበን ህዝባችንንና ሀገራችንን በማስቀደም ወደ ልዕልና የምንመጥቀበት እንዲሆን ሁላችሁንም እጋብዛለሁ ብለዋል። የጀመርነውን የምንፈጽምበት ያሰብነውን ወደ መሬት የምናወርድበት ከዳር እስከ ዳር ስጋትና ግጭት ጠፍቶ በሰላም እጅ ለእጅ ተያይዘን በጋራ ሰርተን በጋራ የምንደሰትበት ዘመን እንዲሆን እመኛለሁ ብለዋል። ጠቅላይ ሚኒስትር አብይ ለአረጋውያን ለጎዳና ተዳዳሪዎችና ለችግር ለተጋለጡ አካል ጉዳተኞች የምሳ ግብዣ አደረጉ። አዲስ ዓመትን ምክንያት በማድረግ በተደረገው የምሳ ግብዣ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ተጋባዦቹን አስተናግደዋቸዋል። በሸገር ፓርክ ወዳጅነት አደባባይ በተደረገው የምሳ ግብዣ ላይም 500 አረጋውያን ጎዳና ተዳዳሪዎችና ለችግር ለተጋለጡ አካል ጉዳተኞች ተገኝተዋል። ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን። እንኳን ለአዲስ ዓመት በሰላም አደረሳችሁ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ለሰራተኞቹና ለመላው የኢትዮጵያ ሕዝቦች በሙሉ እንኳን አደረሳችሁ ይያለ መጪው ዓመት ራሳችንን ቤተሰባችንን ከኮሮና የምንከላከልበትና ምርታማነትን የምናሳድግበት ዓመት እንዲሆን መልካም ምኞቱን ያስተላልፋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ።
ለመላው የኢትዮጵያ ህዝብ በተለይም ለመምህራንና ለአጠቃላይ የትምህርት ማህበረሰብ እንኳን ለ2013 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ ይላል የኢትዮጵያ መምህራን ማህበር። የኢትዮጵያ መምህራን ማህበር ከአጸደ ህጻናት እስከ ከፍተኛ የትምህርት ተቋማት ድረስ 600 ሺህ በላይ አባላት ያሉት አንጋፋና በዓለም አቀፍ ደረጃ አፍሪካን በመወከል የትምህርት ዓለም አቀፍ የሥራ አስፈጻሚ ቦርድ አባል ሆኖ እያገለገለ ያለና ለመምህራን መብትና ጥቅም ለትምህርት ጥራትና በአጠቃላይ ሀገራዊ ሁኔታዎች ላይ ከፍተኛ አስተዋጽኦ የሚያደርግ በ1941 ዓ.ም የተመሰረተ አንጋፋ ማህበር ነው። የኢትዮጵያ መምህራን ማህበር በ2013 ዓ.ም የኮሮና ቫይረስን እየተከላከልን ውጤታማ ስራ የምናከናውንበት ዘመን እንዲሆንልን ለኢትዮጵያውያን ሁሉ መልካም ምኞቱን ይገልጻል። መልካም አዲስ ዓመት። ለህዝብ ተመራጮች ለመንግስት ተሿሚዎችና ለሁሉም የመንግስት ሰራተኞች የተላለፈ የሀብትና ንብረት ማስመዝገብ ጥሪ የፌደራል ህገ መንግስት አንቀጽ 12 ዝባር 1 የመንግስት አስተዳደር ለህዝብ ግልጽ በሆነ መንገድ መከናወን አለበት የሚለው መርህ ከመተግበር አኳያ ሀገራችን ኢትዮጵያ ተቀብላ ያጸደቀቻቸው የተባበሩት መንግስታት የጸረ ሙስና ኮንቬንሽን የአፍሪካ ህብረት የሙስና መከላከያና መዋጊያ ኮንቬንሽንና የተሻሻለው የፌደራል የስነ ምግባርና የጸረ ሙስና ኮሚሽን ማቋቋሚያ አዋጅ ቁጥር 433 ዝባር 97 መሰረት በማድረግ ሙስናንና ብልሹ አሰራርን ለመከላከል የሚያስችል በህዝብ ተመራጮች በመንግስት ተሿሚዎችና በመንግስት ሰራተኞች ላይ የሀብትና ንብረት የማስመዝገብ ግዴታ የሚጥል የሀብት ማሳወቅና ማስመዝገብ አዋጅ ቁጥር 668 ዝባር 2002 መደንገጉ ይታወቃል። በፌደሪ ህገ መንግስት አንቀጽ 8 መሰረት የስልጣን ምንጭ ባለቤት የኢትዮጵያ ህዝቦች በመሆናቸው ስልጣንን በውክልና የወሰዱ በየደረጃው ያሉ የህዝብ ተመራጮች የመንግስት ተሿሚዎችና ተቀጣሪ የመንግስት ሰራተኞች ስራቸውን ሲያከናውኑ ውስን የሆነውን የመንግስትና የህዝብ ሀብት በግልጽነት ለመምራታቸው ወይም ለግል ፍላጎትና ጥቅም ላለመዋላቸው ማረጋገጫ የሆነውን የሀብት ምዝገባ ተግባር ማካሄድ ይጠበቅባቸዋል። በመሆኑም በ2013 በጀት ዓመት በየደረጃው ያሉ የስነ ምግባርና የጸረ ሙስና ኮሚሽኖችና የተቋሙ የስነ ምግባር መከታተያ ክፍሎች በሚያስቀምጡት የጊዜ ገደብ ውስጥ የሀብትና ንብረት ማስመዝገብ ግዴታቸውን እንድትወጡ ጥሪያችንን እያቀረብን፣ ነገር ግን በዚህ ጥሪ መሰረት ግዴታቸውን የማትወጡ የህዝብ ተመራጮች የመንግስት ተሿሚዎችና የመንግስት ሰራተኞች ኮሚሽኑ በሀብት ማሳወቅና ምዝገባ አዋጅ ቁጥር 668 ዝባር 2002 አንቀጽ 9 እና 22 መሰረት የገንዘብ መቀጮ አግባብ ባለው የወንጀል ህግ እና የወንጀል ቅጣት ተግባራዊ ለማድረግ የሚገደድ መሆኑን እንገልጻለን። የፌደራል የስነ ምግባርና የጸረ ሙስና ኮሚሽን በጆት ስለያዙት ሞባይል ስልክ ምን ያህል ያውቃሉ? ባትሪው ቶሎ ቶሎ ያለቀ ተቸግሯል ወይስ ኢንተርኔት ሲጠቀሙ ብዙ ገንዘብ እየወሰደበት? እንግዲያው 6475 ላይ ኦኬ ብለው ቴክስት ያድርጉ። ለጥያቄው ሁሉ መልሳለን። 6475 በየቀኑ ስለ ኮምፒውተር፣ ሞባይል፣ የማህበራዊ ድረገጾችና ሌሎችንም የቴክኖሎጂ መረጃዎች ያደርሳችኋል። አገልግሎቱ ሲደርሶት ብቻ አንድ ብር ይከፍላሉ። 6475 የመረጃ ማዕከል። ከአውደ ዓመት መረጃዎቻችን ተሻግረን ሌሎች መረጃዎቻችንን ልናደርሳችሁ ነው። 2012 ተጠናቆ 2013ን በመንቀበልበት ወቅት ላይ ነው ያለነው። ታዲያነን የተለያዩ ሰዎች 2012ን በተለያየ ሁኔታ ዓመቱን ማሳለፋቸው ሲናገሩ ይስማሉ። እርሶ ዓመቱን እንዴት አሳለፉት? ምላሹ ለርሶን ተወውና ባልደረባችን መልእክተ ዮሐንስ በአዲስ አበባ ከተማ ተዘዋውራ 2012ን እንዴት አሳለፋችሁ? 2013ስ ምን እንዲሆን ትመኛላችሁ? ስትል ተለያዩ የህብረተሰብ ክፍሎችን አነጋግራለች። ተከታትለን እንመለስ። አሁን በ2012 ያልተውና የዘናችሁ የምንጓዝ ማነቆ የሆኑ ነገር ነበሩ። ፍቅር ማጣት፣ ሁለተኛ እርስ በርስ የጥላቻ መንፈስ፣ የተለያዩ መንፈሶች ነበሩ። አሁን አዲሱ 2013 ዓመተ ምህረት ላይ ከነኙን ሁሉ ነገር ተቆጥበን ፍቅርን ጸንሰን አንዱ ላንዱ በፍቅር ተሳስረን የሚመጣውን ዓመት አብረን በብልጽግና እንድናሳልፍ። ምክንያቱም አሁን በፍለፊታችን ኮሮና በሽታ አለ። ይሄን ኮሮና በሽታ ደግሞ መታገል የምንችለው እርስ በርስ በመደጋገፍ ነው። 2013 ላይ እቅዳችንን አስተካክለን የፍቅር ብልጽግና ማለት ህብረት ነው፣ መተሳሰር ነው፣ ፍቅር ነው። ስለዚህ አዲሱን ዘመን 2013ን በፍቅርና በአንድነት እንድንኖር
ለሞላው ኢትዮጵያ ህዝብ ፍቅር እንዲኖር ነው ዋናው ትልቁ ምኞታችን። እንኳን አደረሳቸው የምለው ለሞላው ኢትዮጵያ ህዝብ ነው። ምክንያቱም የሞላው ኢትዮጵያ ህዝብ ከዚህ ካለው ችግር ተግዳሮት ወጥቶ ለአዲሱ አመት እንኳን ለሞላው ኢትዮጵያ እንኳን አደረሳችሁ ላለሁ ይሄን ነው የምለው። ለቤተሰቦቼም ጭምር ነው ታንኪው አመሰግናለሁ። ከመጪው አመት ብሩ ተስፋ እንጠብቃለሁ። ምክንያቱም እቺ በሽታ ትንሽ ደቆስ አልጎናል። በእውነቱ በቀጣይ አመት መንግስታችንም በጣም ጠንካራ ነው። በሁኔታው በጣም ቆንጆ እንቅስቃሴ ከክፍለ ከተማ ጀምሮ ጥሩ አስተዋጽኦ እያደረገ ነው። በሽታውም ደግሞ በእግዚአብሔር ኃይል ይሸነፋል ብዬ ገምታለሁ። ብሩ ተስፋ ይታያል። 2012 የማናውቀውን ወረርሽኝ አምጥቶብናል። እግዚአብሔርን ህጉን ጠብቀን ሱባኤ በሁሉም ሃይማኖት ማንኛውም ሃይማኖት ሱባኤ በመያዝ ይህን በ2012 በዘመነ ዮሐንስ ያየነውን ስቃያችንን ያለቀስነውን እንባችንን እንዲጠረግልን ያው ሁሉም በየሃይማኖቱ የሱባኤ ጊዜ እንዲሆን ይህ ዘመን የመልካም የደስታ የፍቅር ሀገራችን ሰላም እንዲያድርግ መኛለሁ። ሁሉ ሰውም በሰላም እና በደስታ ይህን በዓል እንዲያከብር መኛለሁ። 2012 ባጠቃላይ መጥፎ ጥሩም የሚባሉ ነገሮች ያለፉባቸው ወቅቶች ወይም ጊዜዎች ነበሩ። መልካም ከምንላቸው ነገሮች ውስጥ አንዱ አባይን እዚህ ደረጃ ማድረሳችን ነው። መጥፎ የሚባሉ ነገሮች ደግሞ ያው ይሄ ዘረኝነቱ፣ እርስ በርስ መፈነቃቀሉ፣ አለመስማማቱ ወዘተረፈ እነዚህ ነገሮች ጥሩ አልነበሩ። ልወቅልህ የሚሉ አካሎች የህዝቡን ትርታ ወይም ደግሞ ማያስፈልጉ ነገሮችን በማለት በመቀስቀስ ማያስፈልጉ ሁኔታ ውስጥ ከተውናል። እነዚህ ነገሮች እንዲቀሩ ለ2003 እርስ በርስ በመዋደድ በመግባባት በመተሳሰብና የተለያዩ ልማቶችን በመከወን እንድንፈጽመው ወይም ደግሞ እንድንጀምረው መልካም ምኞቴ ነው። የደስታ የብልጽግና እንዲሆንልን ምኞቴ ነው። ለመላው ኢትዮጵያዊ እንዲሁም ለቤተሰቦቼ እንኳን ለአዲሱ አመት በሰላም በጤና በደስታ በሰላም አደረሰን እላለሁ። አመሰግናለሁ። 2012 ጥሩም ጎን አለው መጥፎም ጎን አለው። መጥፎ ጎኖች አንደኛው የኮሮና ቫይረስ በሽታ ሲሆን፣ ሁለተኛው ደግሞ ብዙ ከተሞች ላይ የውሃ ማጥለቅለቅ፣ የአንዳንድ የጸጥታ ችግሮች። 2012ን እንደ ጥሩ ዘመን አልቆጥረውም። እግዚአብሔር ይመስገን ለ2013 ዋዜማ ደርሰናል። እግዚአብሔር እችን ሀገር የተባረከችና የሰላም እንትን እንደሚያረጋት እንግዲህ አዲስ አመት ዋዜማው ጥሩ ይመስላል። ለመላው የኢትዮጵያ ሕዝብ መልካም ምኞቴን እገልጻለሁኝ። የፖለቲካ ፓርቲ አመራሮችና ምሁራን 2012 በሀገሪቱ መፈታት የሚገባቸው መሰረታዊ ችግሮች በሚፈለገው ልክ ሳይፈቱ የባከነ አመት እንደነበረ ተናገሩ። ኢትዮጵያ በብዙ ችግሮች በቢጫ መብራት ላይ መሆኗን ያነሱት ፖለቲከኞቹ ይህን ችግር ለመፍታት በ2013 ብዙ ስራ እንደሚጠበቅም ገልጸዋል። ዘርዘሩን አጎናፍር ገዛኸኝ ያቀርበዋል። አሮጌው ሊባል ሰዓታት በቀረው 2012 ዓመተ ምህረት ኢትዮጵያ መጥፎንም ጥሩንም አሳልፋለች። በተለይም በፖለቲካው መስክ የተከሰቱ አለመረጋጋቶች በአገሪቱ ላይ መንገጫገጭ ፈጥረው አልፈዋል። በአገሪቱ ከተከሰቱ መጥፎ ክስተቶች ባለፈ 9 ዓመታት ከሊቅ እስከ ደቂቅ የተሳተፉበት የታላቁ የህዳሴ ግድብ መሪያ ሙሌትም በስኬት መከናወኑ የአገሪቱ ጣፋጭ ስኬት ሆኖ አልፏል። በፖለቲከኞች መነጽር 2012 ዓመተ ምህረት በብዙ ጉድለትና በጥቂት ስኬት ማለፉን ያነሳሉ። የኢዜማ ሊቀመንበር አቶ የሸዋስ አሰፋና የባልደራስ የህዝብ ግንኙነት ጽህፈት ቤት ኃላፊ አቶ ገለታው ዘለቀ 2012 ዓመተ ምህረት በብሔራዊ መግባባት ላይ መስራት እየተገባን ያልሰራንበትና የግጭት ዓመት እንደነበረ ይናገራሉ። እንደ ሀገርም ከዚህ በፊት የነበሩ የዲሞክራሲ ሽግግር ፈተናዎችን እንሻገርበታለን ብለን ያሰብነው የነበረ ቢሆንም በዓለም አቀፍ በተከሰተው የኮሮና ወረርሽኝ ምክንያት እሱ የተደናቀፈበት ከህዳሴ ግድብ ጋር በተያያዘ ኢትዮጵያ በአጠቃላይ ቀጠናው ችግር ውስጥ የነበርንበት በጎርፍ በአንበጣ
በተለያዩ ፈተናዎች ውስጥ ያለፈንበት አመት ምረት በጣም የፈተና አመት ነበር ማለት ይቻላል። 2012 በኔ እምነትና በፓርቲያችንም እንደ ሀገር በብሔራዊ መግባባት ላይ ልንሰራ ሲገባን ብዙ ሳንሰራበት የተቃጠለ ያለፈ ጊዜ ከዚህ በፊት ብሔራዊ ርቅ ይመጣል ተብሎ የታሰሩ የነበሩ ሰዎች ተፈተው ከውጭ ሀገርም የነበሩ ፖለቲካ ኃይሎች እንዲገቡ የተደረጉ ሰዎች በስተመጨረሻ በዚህ አመት መጨረሻ ላይ ታሰሩበት የዲሞክራሲ ምህዳሩም እየጠበበ የመጣበት ጊዜ ነው። ብዙ ግጭት ያየንበት መጥፎ ጊዜ ነው ቢምለው። የፖለቲካ ተንታኙ ዶክተር አለማየሁ ረዳና የታሪክ ምሁሩ ዶክተር ቴዎድሮስ ኃይለማርያም የኮሮና ወረርሽኝን ተከትሎ በርካታ እንቅፋቶች መከሰታቸውን በማንሳት አገርን ለመበተን የደረሱ ችግሮች የተከሰቱበት አመት እንደነበረም ያነሳሉ። በተለይ ከምርጫ ጋር ተያይዞ ኮቪድ ባለበት ሁኔታ ምርጫ ማካሄድ አንችልም ስለተባለ የፖለቲካ ሊቃኑ ግልጽ በሆነ ሁኔታ ከነበረው ሂደት ላይ በመውረድ ግማሾቹ ስርዓቱን በአምባገነንነትና በአህዳዊነት በመክሰስ ግማሾቹ ደግሞ በነፍጠኛነት እና በጸረ ብሔር ብሔረሰብ ጥያቄ በመክሰስ በሄዱት አቅጣጫ በሄዱት ተረክ በርካታ ችግሮች ነው ያጋጠሙን። ህዝብን የሚያሳዝኑ ሀገርን ለመፍረስ አፋፍ ላይ የሚያደርሱ ነገሮች የተከሰቱበት ቅልቅል የሆነ ጊዜ ነው። የቀድሞው የኢዴፓ ፕሬዝዳንት የነበሩት አቶ ሙሸ ሰሙና የኢሶዴፓ ሊቀመንበር ፕሮፌሰር በየነ ጴጥሮስ በበኩላቸው ያለፈው አመት ዜጎች የሞቱበት ሀብታቸው የወደመበትና በተፈጠረው ግጭትም በርካታ ሰዎች የታሰሩበት እንደሆነም ይገልጻሉ። እጅግ በጣም አሳሳቢና አስፈሪ በሆነ መንገዱ ደግሞ የሰው ልጆች ህይወት የተቀጠፈበት ከፍተኛ ንብረት የወደመበት ሰዎች በሃይማኖታቸው በጎሳቸው በብሔራቸው የተሳደዱበት ዘመን እንደነበረ የምናስታውሰው ነው። ከፖለቲካ አኳያም ስናይ ፖለቲካ ሽኩቻው እጅግ ተካሮ ከታ ሰዎች ለመታሰር ምክንያት የሆነበትም ዘመን እንደሆነ እናስታውሳለን። በትግራይ ህዝብና በሌላው ህዝብ መካከል በብልጽግናና በቲፒኤልኤፍ መካከል የመሻከር ስሜቶች በጣም የተንጸባረቁበት ሁኔታ ነው ታይቶ። በአጠቃላይ አምና ከፖለቲካ አኳያ ምንም አስደሳች የሚባል ነገር ያላየንበት፣ ከፖለቲካ ጋር የተገናኘ ዜጎች ጉዳት የደረሰባቸው በህይወትም በንብረትም ይሄ ተደጋግሞ መፈጸሙ ይህንንም በህጋዊነትና ደጂውም በአሰራራዊ ስነ ስርዓት ማስቆም ያለመቻሉ ይሄ ትልቅ ጠባሳ ሆኖ እንደው ተስፋ አረጋለሁ መጨረሻ ጊዜ ሆኖ ያለፈ። አቶ የሸዋስና አቶ ገለታው በአዲሱ 2013 ዓመተ ምህረት ያለፈውን አመት ጥንካሬ የምናስቀጥልበት ህዝቡ እውነተኛ የዲሞክራሲ ስርዓት የሚመሰረትበትና መግባባት ያቃታቸው ሊሂቃን ተነጋግረው የሚግባቡበት እንደሚሆን ምኞታቸውን ተናግረዋል። እነዚህን ሁሉ ፈተናዎችን ያለፈንበትን ጥንካሬ የምናስቀጥልበት ማህበራዊ ኢኮኖሚያዊ ነገሮች ሁሉ የሚስተካከሉት ፖለቲካው ሲታረም በመሆኑ ፖለቲካውን የምናሻግርበት የኢትዮጵያ ህዝብ ላንዲና ለመጨረሻ ጊዜ ወደ ዲሞክራሲያዊ ስርዓት የሚሸጋገርበት ህዝቡ የእውነተኛ ስልጣን በእጁ የሚይዝበት ለዲሞክራሲ መሰረት የሚጣልበት አመት እንደ ትውልድ ታሪክ የምንሰራበት ኢትዮጵያን ከውስጥ ገዢዎቿ ከአምባገነን ገዢ አላቀን ከአድዋ ድል ያልተናነሰ ታሪክ እንደ ትውልድ የምንጽፍበት አመት እንዲሆን እመኛለሁ። መግባባት ያቃታቸው ኃይሎች ተገናኝተው ተነጋግረው የሚግባቡበት ዘመን ነው ምንመኘው። 2013 እንደዛ ነው መሆን ያለበት። አለበለዚያ ልክ 2012 እንደሆነ አይነት 2013 ምን ደግሞ ከሆነ ያገሪቱ ጣፋንታ የተበላሸ ግጭት እየተበራከተ ሊሄድ ይችላል። ስለዚህ ኢትዮጵያ ማተኮር ያለባት አሁን ሁሉን አቀፍ የሆነ ብሔራዊ መግባባቱ ላይ ደግሞ አጀንዳ አመራረጥ ወሳኝ ነው። ሂስትሪ ላይ ለምሳሌ ታሪክ ላይ ተነስተን ከመነታረክ ፎርዋርድ ሉኪንግ ላይ ካለ አይደለም በወደፊቱ የኢትዮጵያ እጣ ፈንታ ላይ መወያየት ይሻላል። በታሪክ ላይ እኮ ሳንስማማ መኖር እኮ እንችላለን እንዴ? ይል አስፈልግም እኮ በታሪክ ላይ ተመሰረተ ፖለቲካ ታሪክን ያራገብን ምን ቀጥል ከሆነ በ2013ም ከግጭት አንወጣ። ዶክተር አለማየሁና ዶክተር ቴዎድሮስ ኢትዮጵያ ቢጫ መብራት ላይ መሆኗን በማንሳት ከመበታተንና ከድህነት ለመውጣት ብሔራዊ መግባባትን ለመፍጠርና ድህነትን ለማስወገድ መስራት እንደሚገባ መክረዋል። አሁን ወደ 2013 ስንሻገር ለኔ ኢትዮጵያ አሁንም ቢጫ መብራት ላይ ነው ያለችው።
አረንጓዴ ምራት አይደለም ቀይ አይደለም ቢጫ ቢጫው ብልጭ ድርግም ይያለ ነው ተጠንቀቀ ሂድ ተጠንቀቀ ቁም መልክት ነው እየተላለፈ ያለው ምክንያቱም እነዚህ ከበየርተኝነት ጋር ከዘረኝነት ጋር ተያይዘው የሚመጡ ጥያቄዎች 2013 ውስጥ አይፈሱም ማለት አይቻለም ለዛ ትልቁ መድኃኒት ውይይት ነው ብሔራዊ መግባባት ሊያመጣ የሚችል ውይይት መካሄድ አለበት ህብረተሰቡ በተቻለ መጠን ያለውን ሁኔታ እንዲረዳና ወነቱን ከውሸቱ ለይቶ ሳይደናበር ግራ ሳይጋባ በለውጥ ሂደት ውስጥ በዚህ በሽግግር ሂደት ውስጥ አስተዋጽኦ እንዲያደርግ መረዳት አለበት ከመበታተን ለማዳን ሁላችንም ተረባርበን አንድ አይነት የጋራ እርምጃ የምንወስድበት የጋራ መፍትሄ የምንፈልግበት ዜጎች በሀገረ ሀገራቸው እንደልባቸው ያለ ፍርሃት ለነታቸው ተጠብቆ ህግና ስርዓት ተጠብቆ የሚኖርበት የዚህ የወረርሽኝ እንደዚሁም ደግሞ የምጣኔ ሀብት ድቀትና ህዝባችን ላይ የተጋረጠው የችጋር አደጋ መፍትሄ እንዲያገኝ በጋራ የምንረባረብበት አመት ይሆናል ብዬ እጠብቃለሁ አቶ ሙሸና ፕሮፌሰር በየነ በ2013 ዓመተ ምህረት ህዝቦች የሚያነሷቸው ጥያቄዎች በአግባቡ በመመለስ የተረጋጋ ሀገር የሚፈጠርበትና ከባለፈው አመትም በመማር ችግሮቻችንን ለመፍታት የሚሰራበት መሆን እንዳለበትም አመልክተዋል ሰዎች የሚያነሷቸውን ህዝቦች የሚያነሷቸውን መሰረታዊ ጥያቄዎችን በአግባብ መልሶ ሀገሪቱ የተረጋጋችና ሰላም የሰፈነባት ለማድረግ ስራ መሰራት አለበት እነዚህ ጥያቄዎች ህገ መንግስታዊ እስከሆኑ ድረስ ህጋዊ መብትን ተከትሎ የመጡ እስከሆነ ድረስ የህዝብ ፍላጎት እስከሆኑ ድረስ ተጨባጭ የቤት ስራ ተሰርቶ ሀገሪቱ በሚፈቅደው አቅሟ ልክ በአጭር ጊዜ በረጅም ጊዜና መካከለኛ ጊዜ ለይቶ መፍትሄ መስጠት ተገቢ ነው። እንግዲህ አንደኛ ለሰላም አለመኖር መሰረታዊ ችግር እነዚህ ናቸው። የህዝብ ጥያቄ በጥያቄነቱ በአግባቡ መመለስ አለመቻሉ የሚያስከትለው ጥያቄያቸውን መፍታት የሚቻለው መፍታት፣ ድርድር መደረግ የሚገባበትን ድርድር መጀመር፣ መራዘም የሚገባውን ድርድር የሚራዘምበትን ሁኔታ መፍታት ጠቃሚ ነው ብዬ አምናለሁ። በዚህ አመት የደረሱትን ጥፋቶች ላለመድገም ሁሉም በግልም በቡድንም በቡድን ስል የተደራጁ ፖለቲካ ፓርቲዎችም ሀገሪቷን የሚመራው ፖለቲካ ፓርቲም ከፍተኛ ጥረት ማድረግ እንዳለባቸው ነው የሚሰማን። የፖለቲካ አመራሮቹና ምሁራኑ ለኢትዮጵያውያን ሁሉ ዘመኑ የደስታ የፍስሐና የመፈቃቀር እንዲሆንም ተመኝተዋል። ሁለት የታላቁን ህዳሴ ግድብ የመጨረሻ መጀመሪያ ውጤት ያየነበት ስኬታማ አመት ነበር ሲሉ የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናገሩ። በአመቱ በግድቡ ዙሪያ ያደረግነው የሶስትዮሽ ድርድር ፈታኝ የነበረ ቢሆንም የግብፅን ጫና ከመመከት ረገድ ግን ውጤታማ ነበር ብለዋል ሚኒስትሩ። 2013 ከሁሉም አመታት የተለየ ውጤት የሚመዘገብበት ይሆናል ያሉት ሚኒስትሩ ህብረተሰቡ ለግድቡ ስኬት የሚያደርገውን ተሳትፎ አጠናክሮ እንዲቀጥል ጥሪ አቅርበዋል። ዝርዝሩን ጌራ ጌታቸው ያቀርበዋል። በአባይ ውሃ ላይ የግብጽ መርህልሽ አላግባብ ልጠቅም ባይነት የጎላ ሲሄድ የሚደግፏት የገንዘብና የስልጣኔ ጡንቻቸው የፈረጠመ ሀገራት ሲደራረቡ እውነታን መቀበል የተሳናቸው አንዳንድ ዓለም አቀፍ መገናኛ ብዙሃን ከሙያቸው መርሃ ፈንግጠው የኢትዮጵያን ጥቅም ለማሳጣት ሲሞክሩ፣ በጋራ ተጠቃሚነት መርህ ላይ የተመሰረተ ክርክራቸውን በማቅረብ የኢትዮጵያን ጥቅም ለማስከበር ሽንጣቸውን ገትረው ከመከቱ ከፍተኛ የመንግስት ኃላፊዎችና ባለሙያዎች ግንባር ቀደሙ ናቸው ቢባል ማጋነን አይሆንም። ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ግድቡ ሲጠናቀቅ ማን ያስተዳድረዋል ተብለው በአንድ የውጭ ጋዜጠኛ በተጠየቁ ጊዜ እንዴ እኛ ነና ግድቡ እኮ የኔ ነው በማለት እውነትን መጋፈጥ ለተሳነው ጋዜጠኛ እየመረረው እንዲውጠው ያደረጉ መሪ ናቸው። እርሳቸው ይህንን ወኔ ቀስቃሽ ንግግር መናገራቸውን ተከትሎ መላው ህዝብ ግድቡ የኔ ነው የሚለው መርህ አንግቦ ታላቅ የድጋፍ ንቅናቄ ውስጥ ገብቶ አሁን ድረስ ዘልቋል። ከግብፅ ጋር እየተመሳጠሩ ግድቡን ለማደናቀፍ የሚጥሩ ፖለቲከኞች አሉ ሲባሉም እንዲህ የሚያደርጉ ካሉ ተግባራቸው ከሀገር ክደት ይቆጠራል ሲሉ መረር ያለ ምላሽ የሰጡ መሪ ናቸው ዶክተር ኢንጂነር ስለሺ በቀለ። አዲሱን አመት ምክንያት በማድረግ በግድቡ የ2012 አፈጻጸምና የ2013 የስራ እንቅስቃሴ ዙሪያ ከኢሳት ጋር ብቻ ቆይታ የነበራቸው ሚኒስትሩ በ2012 ዓ ም የግድቡን ቁመት ከ525 ሜትር ወደ 560 በማሳደግ የመጀመሪያ ዙር የውሃ ሙሌት በድል ያጠናቀቅንበት ስኬታማ አመት ነበር ብለዋል። 2012 በህዳሴ ግድብ ዙሪያ የመጨረሻውን መጀመሪያ የነበት
አመት ነው። ይህም በመሰረታዊነት የመጀመሪያውን የውሃ ሙሌት ያካሄድንበት አመት ስለሆነ ትልቅ ውጤት የተመዘገበበት ሁሉንም ኢትዮጵያውያን ያስደሰተ አመት ነበር። ይህን ስኬት ለማምጣት ከገንዘብ ጀምሮ በስራ ሂደት የሚያጋጥሙ ችግሮችን እየፈቱ ከመድረገድና ተቀዛቅዞ የነበረውን የህዝብ ተሳትፎ ከማሳደግ አንጻር ሰፊ ስራ መሰራቱንም አንስተዋል። ግብጾች ከፈረንጆቹ የዘመን ቀመር ነሐሴ 2019 ጀምሮ ይዘውት የመጡት ሀሳብ መስመር የለቀቀ ስለነበር ያንን የመመከቱ ስራ ፈታኝ ነበር ሲሉ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አስታውሰዋል። ያም ሆኖ በኢትዮጵያ በኩል የአፍሪካን ችግር በአፍሪካ መፍታት ይገባል በሚል ሲነሳ የነበረው ጽኑ አቋም በ2012 ዓመተ ምህረት ተቀባይነት አግኝቶ ጉዳዩን ወደ አፍሪካ ህብረት መመለስ መቻሉ የ2012 ዓመተ ምህረት ስኬታማ የዲፕሎማሲ ስራ መሆኑን ተናግረዋል። እንግዲህ አሜሪካ እና ወርልድ ባንክ ጋር በታዛቢነት ሲሰራ የነበረው ሙሉ በሙሉ ውጤት ስላላመጣ ግብጽ ደግሞ በጎን ወደ ዩን ሴኩሪቲ ካውንስል የመሄድ ያንን ወደ አፍሪካ የመመለስ እና ታዛቢዎችም ከአፍሪካ የካውንስል ቢሮ ተሳትፎበት ድርድሩ መልኩን ያለውን ችግር በአፍሪካ ውስጥ እንዲፈታ የማድረግ ስራ ሰፊ የዲፕሎማሲ ስራ ተሰርቷል። 2013 በግድቡ ዙሪያ ከሁሉም ዓመታት በተለየ ሰፊ ስራ የሚሰራበት ነው ያሉት ሚኒስትሩ ግድቡን ከ560 ሜትር ወደ 595 በማሳደግ በመጀመሪያዎቹ ሁለት ተርባይኖች ኃይል ማመንጨት እንጀምራለን ብለዋል። በ2012 የሰራናቸው የፔንስቶክ ስራዎችና የቦተም አውትሌት ወይም 540 አካባቢ ሜትር ላይ ያለው የውሃ ወደታች ማስተላለፊያ ያም በተገቢ ሁኔታ በሮች ተገጥመውለት ውሃው ወደ ፓወር ሃውስ የምንለው ወይም ኃይል ማመንጫ ቤት ውስጥ ተላልፎ እዛ ውስጥ መተከል ያለባቸው ተርባይን ጀነሬተሮች ተጠናቀው በአመት ውስጥ በ2013 በመጀመሪያዎቹ ሁለት ተርባይኖች ኤሌክትሪክ ማመንጨት መቻል ያለብን ማለት ነው። ስለዚህ እጅግ በጣም ሰፊ ስራ ነው ያለው። የሶስትዮሽ ድርድሩን በሚቀጥለው ሳምንት በአፍሪካ ህብረት አደራዳሪነት ይቀጥላል ያሉት ሚኒስትሩ መንግስት የሀገሪቱና የህዝቦችን ጥቅም ለማስከበር ቁርጠኛ ሆኖ እንደሚቀጥል አረጋግጠዋል። ኢትዮጵያ ያላትን ሀብት የምትጠቀምበትና ሀብት ለመፍጠር የተፈጥሮ ሀብቱን ሀብት ለመፍጠር የሚደረገውን ጥረት የሚያደናቅፉን ነገሮች በምንም ተአምር በኢትዮጵያውያን ተቀባይነት አይኖረውም። በመንግስት ከፍተኛ ቁርጠኝነት ነው ያለው ይህንን በተገቢው ደረጃ ለመከላከል እስካሁንም የተደረገው ይኸው ነው። ወደፊትም ደግሞ ተጠናክሮ ይቀጥላል። የበለጠ ለልማታችን አሰርቲቭ ሆነን የምንሰራበት አመት ይሆናል። መጪው አመት ሰፊ ስራዎች የሚሰሩበት መሆኑን ተከትሎ ህብረተሰቡ ለግድቡ ስኬት የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ሚኒስትሩ ጥሪ አቅርበዋል። ህዝቡ ልክ እስካሁኑ ድረስ በተለያየ መንገድ የሚያደርገውን አስተዋጽኦ ሊቀጥል ይገባዋል። እንግዲህ ሄዶ ወደ መጨረሻው የበለጠ እንደውም አቅምና ፍጥነት ሞመንተም ርብርብ የሚፈልግበት አመት ነው። ግንባታው እንዲጠናቀቅ ተገቢ የሆነ የማቴሪያልም የገንዘብ የሞራል ድጋፍ መስጠቱ መቀጠል አለበት። ኢትዮጵያ በ2012 በኮቪድ ወረርሽኝ በሰላም መደፍረስና በጎርፍ አደጋ ፈታኝ ሁኔታ ማሳለፏን የጠቆሙት ዶክተር ኢንጂነር ስለሺ በቀለ 2013 ከፈተና የጸዳ ዓመት እንዲሆን መልካም ምኞታቸውን አጋርተዋል። 2013 ይህን ፈተና ማናይበት፣ ሰላም የተረጋገጠበት፣ ልማት በፍጥነት የሚሰራበት በተለያዩ መስኮች በእኔ ሚኒስትር መስሪያ ቤት እንኳ ለምሳሌ በመጠጥ ውሃ፣ በኤሌክትሪክ አቅርቦት፣ በሳኒቴሽን እንደዚሁም በመስኖ ልማት ሰፋፊ ስራዎች ለመስራት አቅደናል። በዚህ ዙሪያ በርትተን በመስራት ሀገራችንን እንለውጥ። መልካም አዲስ ዘመን ይሁን። መልካም አዲስ ዓመት ለሁሉም ኢትዮጵያውያን እንዲሆን እመኛለሁ። አመሰግናለሁ።
በሳዑዲ አረቢያ ሪያድ ከተማ በተለያዩ ችግር ውስጥ ይኖሩ የነበሩ 147 ኢትዮጵያውያን ጳጉሜ 5 ቀን 2012 ዓ.ም ተመረተ ወደ ሀገራቸው ተመልሰዋል። ኢትዮጵያውያኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር የተለያዩ የሥራ ኃላፊዎች አቀባበል አድርገውላቸዋል። ዘገባው የውጭ ጉዳይ ሚኒስቴር ነው። ከኢሳት አዲስ አበባ ዋናው ስቱዲዮ የሳቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ይዮብ ደመቀብሪያችሁ ቆይታ አድርጌያለሁ። ከመላው የስቱዲዮ ባለሙያዎች ጋር እኔ በዚህ ሰናበታለሁ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ፣ መልካም አውዳመት። እንዴ ተፋሰው በቄ ተበላሸ። ምን አጠፋው ጋሼ? አብቅርቀትክን ስበራንገትክ። ይኸው የኔ ጌታ እሱ ነው ሰላምታ። መተቃቀፉሳ ለጊዜው እንርሳ። እንዴ ያለውን ቀን ምን ነው? ቅርበት በረከት ነው። ክፉ ቀንና ቅዝምዝምን ማሳለፍ ጎንበስ ይያሉ ነው። ይኸው እኔም ጎንበስ። እንደምን ዋል ወገን? ቸራ ብላክ ይመስገን። ምን ሆናለሁ በቄ? እርቀቴን ጠብቄ ቀቶን በመጠበቅ ቅርበቶን ያሳዩ። የዛሬ ጥንቃቄያችን ነገን ብሩህ ያድርገዋል። አብረን ተጉዘናል ሁሉም ጥሩ ይሆናል።